ውድ የቱቶሪያል ተከታታዮች እንኳን በደህና መጣችሁ። በዚህ ቱቶሪያላችን ላይ ያው ቻናላችን ላይ በጠየቅናችሁ መሰረት ፓይተን ፎር ሃኪንግ ኦር ፓይተን ፎር ማሽን ለርኒንግ የትኛውን እናዘጋጅ ብለን ጠይቀናችሁ ነበር። ብዙዎቻችሁ ያው ለሁለቱም ቢሆን በሚለው ያው ፎር ሃኪንግ የሚለው ብዙ ምርጫ ቢኖረውም ግን ብዙ ፈላጊ እንዳለው በማሽን ለርኒንግ ላይ ስላየን ሁለቱንም በቻልነው አቅም አብረን ለመማማር እንሞክራለን ማለት ነው። ከቱቶሪያሎቹን በደንብ ከመጀመራችን በፊት ግን ያው ብዙዎቻችን ፓይተን አናውቅም። ያው ሁሌ የምንለቀው ቪዲዮ ለቢጊነሮች ስለሚሆን ፓይተን እንዴት መጠቀም እንዳለብን እና የተወሰኑ ኮማንዶችን እናያለን። ዘን ከዛ በኋላ የምናደርገው ምንድነው ፎር ሃኪንግ ፎር ማሽን ለርኒንግ እያልን የተለያዩ ቪዲዮዎችን እንለቃለን። ሃኪንግ ላይ ያው እንዴት ቤዚካሊ ምን ሰራው ለሃኪንግ የሚጠቅመን ያው ሶኬት ፕሮግራሚንግ ስለሆነ ፓይተን ላይ ሶኬት ፕሮግራሚንግ እንዴት እንደምንሰራ የሚለውን ከቤዚክስ ጀምረን ከእያንዳንዱ ሲንታክስ ጀምረን ለማየት እንሞክራለን። ዘን የተለያዩ ኪሎገሮችን ራቶችን ምናምን ሲምፕል ቱሎችን እየሰራን አብረን እየተማማርን እንሄዳለን ማለት ነው። ማሽን ለርኒንግ ላይ ደግሞ አንዳንድ የቤዚካሊ የኤአይ ወይም አርቲፊሻል ኢንተለጀንስ ቱሎችን እንዴት መጠቀም እንዳለብን እንዴት ክላሲፊኬሽን ፕሬዲክሽን መስራት እንዳለብን ኖርማሊ በመናቀው አይዲያ አብረን እየተማማረን ከኢንተርኔት እየሰራችን ወዘተ የመሳሰሉትን እያየን እንሄዳለን። መጨረሻ ላይ በማሽን ለርኒንግ አይ ቲንክ ዶግ ኤንድ ካት ቤዚክ የሆነችውን ክላሲፊኬሽን እንሰራለን ብዬ ተስፋ አደርጋለሁ። ስለዚህ በዚህኛው ቱቶሪያላችን ምንድነው የምናየው ለጊዜው ዊንዶውስ ላይ ስላለው ዊንዶውስ ላይ የፓይተን አይዲ እንጭንና ያን አይዲ በመጠቀም የተወሰኑ ሲምፕል የፓይተን ህጎችን እናያለን። ቤዚካሊ የሚባሉትን አንድ በሁለት ቪዲዮ ወይ 3 ቪዲዮ ካየን በኋላ ወደ አድቫንስ ኮዲንግ እንገባለን ማለት ነው። ስለዚህ ሊኑክስ ላይ ወይ ካሊ ላይ ያላችሁ ልጆች ያው ፓይተን ሰፖርት ስለሚያደርግ ቀጥታ ፓይተን መጠቀም ትችላላችሁ። ግን ስገምት ብዙዎቻችሁ ያው ዊንዶውስ ተጠቃሚዎች ትመስሉኛላችሁ እና ዊንዶውስ ስለምትጠቀሙ ለፓይተን መጻፊያ አይዲ እንጭናለን። ያው ቀለል አድርጎ ስተቶች ምናምን እንዲነግረን ማለት ነው። ከፈለጋችሁ ኖርማል ፓይተን 3.6 ወይ 2.7 እንጭናችሁ ቀጥታ አይዲው ላይ ማሮጥ ትችላላችሁ። ግን ለማሽን ለርኒንግ እንዲጠቅመን ሁለቱንም እንድንሰራ እዚህ ጋር አናኮንዳ የሚባል የፓይተን አይዲ አለ። በውስጡ ብዙ ነገር ይይዟል እና ይሄንን ጭነን የተወሰኑ ሲንታክሶችን ካየን በኋላ ልክ ለሃኪንግ ስንሰራ ሊኑክስ ላይ ስዊች እያደረግን ኮምፒውተር ዱአል ቡት ስለሆነ ስዊች እያደረኩ እዛ ላይ ሪከርድ አደርጋለሁ። ማሽን ለርኒንግ ቪዲዮዎችን ስንሰራ እዚህ ላይ ዊንዶው ላይ ሆኜ አናኮንዳን በመጠቀም እንሰራለን ማለት ነው። ስለዚህ በዚህኛው ቪዲዮአችን እንዴት አናኮንዳ እንደምንጭነው እናያለን። ጀስት አናኮንዳ ሴትአፑ ይሄን ይመስላል። ይሄን ለማውረድ ቀጥታ ጎግል ላይ ገብታችሁ anaconda.com ወይንም አናኮንዳ ብላችሁ ብትሰርቹት መጀመሪያ ይመጣላችሁ እሱ ነው። ለፒሲያችሁ ኮምፓቲብል የሆነው 64 ወይ 32 ቢት ብላችሁ አውርዱትና ሴትአፑን አብረን እንጭናለን ማለት ነው። ጀስት ለመጫን ደብል ክሊክ እናድርገው። ከዛ ይመጣልናል። ኔክስት አግሪ እንደፈለጋችሁ ጀስት ለዚህ ዩዘር ብቻ ለኦል ዩዘር ፕሪቪሌጅ መስጠት ትችላላችሁ። ኦል ዩዘር ላድርገው። ከዛ ራን አክሴፕት የስ ከዛ ፓዝ ይነግራችኋል። አናኮንዳ ጀስት እንደዚሁ ተውት። ከዛ ኔክስት ይጭንላችኋል ማለት ነው። እስኪ ከታች ሪከርዲንጉን ኤክስቴንድ ላድርገው ታች ድረስ እንዲታየ። ትንሽ ሰዓት ይወስዳል ፓኬጆች ምናምን ስለሚጭን። ስለዚህ ይሄን ቪዲዮ ሞስትሊ ምን ሰራላችሁ አይ ቲንክ ሁለት ሆነን ይመስለኛል። ኢላይትን የምታውቁት ይመስለኛል። እኔ K40 ነን። ሁለታችን እየተቀያየርን ቪዲዮዎቹን እንሰራለን። ከዛ አብረን እንማማራለን። የፓይተን ኮዶች ላይ አሪፍ ወይንም ኤክስፐርት ሌቭል እስክንሆን ድረስ በደንብ የተለያዩ ቱሎችን የተለያዩ ኮዶችን እየሰራን እንማማራለን። ማሽን ለርኒንግ ላይ ኢንተረስትድ ለሆናችሁ ሰዎች አሁን ኖርማሊ ምሰራው ወደዛ ነው። ኦልሞስት 3 ወር 4 ወር ምናምን 6 ወር አይ ቲንክ ሆኖኛል ማሽን ለርኒንግ ላይ መስራት ከጀመርኩ።
ስለዚህ እዛ ላይ የማውቀውን ነገር ሼር አረጋችኋለሁ። ስፔሲፊካሊ ወደ ዲፕኔት ወይ ኮንቭኔት ኮንቮሉሽናል ኒውራል ኔትወርክ እዛ ላይ ነው በደንብ የምሰራው። ስለዚህ አንዳንድ የሞከርኳቸውን ነገሮች ፌስ ሪኮግኒሽን፣ ክላሲፊኬሽን የመሳሰሉትን ነገሮች አብረን ለመስራት እንሞክራለን እና እንዴት ቱሎች እንደምንጠቀም ማቴሪያሎችን ኦንላይን እንዴት ዳውንሎድ አድርገን አክሰስ እንደምናረጋቸው የመሳሰሉትን ብቻ አብረን ለማየት እንሞክራለን እና ማሽን ለርኒንግ ላይ በብዛት ደግሞ ኮድ ያው እንደምታውቁት ትንሽ የምትሞክሩ ልጆች ካላችሁ የፈለጋችሁት አይነት ክላሲፊኬሽን ኦንላይን ታገኛላችሁ። ግን ትልቁ ችግሩ ምንድነው? ቤዚክሱን ካልተረዳ ነው በኋላ አኩሬሲ ለመጨመር በጣም ችግር ስለሚሆንብን በጣም ትልቁ ቻሌንጅ ያለው ደግሞ የቤዚክሱ አንደርስታንዲንግን ማግኘት ነው። ኮዶቹን ጀስት ራን ማድረግ እንችላለን፣ ግን ምንድነው የሚሰራው ባክግራውንድ የሚለውን የሚገራረም የማትስ ፈለጣዎች አሉት፣ የሚገራረም ካልኩሌሽኖች አሉት። እሱን አንድ በአንድ ኢንተረስትድ ከሆናችሁ ማን ላይ እያየን ቪዲዮአችንን አፕዴት እያደረግን ከእናንተ ጋር ለመቀጠል እንሞክራለን ማለት ነው። ትንሽ ሰዓት ወስዷል። ብዙ ታይም እንዳይወስድ ፓውዝ ላርገውና ልክ ሲጨርስ ኢንስታሌሽኑን መልሼ አስጀምረዋለሁ። እሺ አሁን ያው ነው ጨርሷል። ከዛ በኋላ ሰርች ላይ ትገቡና ከለስከረኝ ትንሽ ኤክስቴንድ ላርገው። እዚህ ጋር ገብተን አናኮንዳ ብንለው እንዳለ የተጫነውን ፋይሎች ያመጣልናል። የፓይተን አይዲው ብዙ ጊዜ ዌብ ቤዝድ ነው፣ ጁፒተር ኖትቡክ የሚባለው ነው። እሱ አሪፍ ነው ለማሽን ለርኒንግም አንዳንድ ቱሎችን ምራን ለማድረግ። ስትከፍቱት እንደዚህ በብሮዘር ይከፍትላችኋል። ከዛ በኋላ ወርኪንግ ዳይሬክተሪው ነው። ወርኪንግ ዳይሬክተሪው የሚገኘው የሲ ዩዘርስ የሚለው ፋይል ውስጥ ያሉት ፋይሎች እንዳለ እዛ ውስጥ ነው ሴቭ እያደረገ የሚሰራው ማለት ነው። ጀስት ሳምፕል ራን ለማድረግ ያክል ኒው ፓይተን 3 ስንለው እዚህ ጋር ያመጣልናል ማለት ነው። እያንዳንዱ ነገር የምንጽፋቸው ኮዶች እዚህ ጋር ይመጡልናል ማለት ነው። ጀስት እንደዚህ እያደረግን አንድ በአንድ ሴል ባይ ሴል ራን እያደረግን ቫልዩዎችን እንደዚህ ራን ስናደርገው ያለውን አውትፑት ይነግረናል ማለት ነው። አሪፍ አይዲ ነው። ብዙ ጊዜ ማሽን ለርኒንግ ላይ ይጠቀሙታል። ስለዚህ ቀላልም ስለሆነ ለቤዚክስ ኮንፊግሬሽን የፓይተኖችን ኮንፊገር ለማድረግ ወይንም ኮዶችን ለመጻፍ በዚህ እናያለን ማለት ነው። ስለዚህ ቤዚክሶችን በዚህ እናይና ወደ አድቫንስ ስንሄድ ወደ ሃኪንጉ ስንሄድ ካሊ ሊኑክስ ላይ እንሄዳለን። ማሽን ለርኒንጉን በዚሁ እንቀጥላለን ማለት ነው። ያው ቀጣይ እስከምንገናኝ መልካም ጊዜ። በቀጣይ ቱቶሪያሎችን እንጀምራለን ከቤዚክስ ጀምረን ወደ አድቫንስ ማለት ነው። ስላዳመጣችሁኝ አመሰግናለሁ። በቀጣይ እስክንገናኝ ሰላም ቆዩ።